ይስጠልን ተመልካቾቻችን ይህ በጋዜጠኛ አርያ ተስፋ ማርያም እየተዘጋጀ የሚቀርብላችሁ እውነትና ንጋዜጠኛው ፕሮግራም ነው ዛሬ ከአዘጋጁ ጋር ጥቂት ቆይታ እናደርጋለን የጤንነትን ጉዳይ እናንሳና ከዛን ጀምር እስኪ ባለፈው ስንገናኝ ትንሽ የጤና መቃወስ ነበር አሁን እንዴት ነው አው ልክን ዮቤ ብዙም ለውጥ የለውም በእግራና በቀኝ መተኛት አልችልም እቺ እንትና ድጋፏ ሰውንም ትረብሻለች እና ግን መኪና ውስጥ ምናምን አረጋት ያው ገና ነው ብዙ ህክምና ያስፈልገዋል እና ያው ከዚህ ቀደም እንዳልኩ ኦፕሬሽን አላደርግም ግን በቴራፒ እስቲ እየሞከርኩኝ ነው እንግዲህ ከእግዚአብሔር ጋር ለውጥ ይኖረዋል ብያምናለ እንዲህ ምርህ ወንድማዊ ምኞቴ ንገልጻለሁ ወደ መደበኛ ጥያቄና መልሳችን እንሸጋገር በፓርላማ ሽብርተኛ ተብሎ የተፈረጀው ቡድን አመራሮች ወደ ደቡብ አፍሪካ ከመሄዳቸው አንድ ቀን ቀደም ብሎ በውጭ ሀገራት ከሚገኙ አባላቶቻቸው ጋር ሚስጥራዊ ውይይት አድርገዋል ይባላል እና ስለዚህ መረጃው ካለ በምን ዙሪያ ነበር ውይይቱ በ1202015 ከምሽቱ ሁለት ሰዓት እስከ አምስት ሰዓት ነው ውይይቱ የተካሄደው እና በሚስጥር ያው በዙም ነው የተካሄደው በዚህ ስብሰባ ላይ እንግዲህ አጠቃላይ እና የቀጣይ የትግል ስልታችን ምን ይሁን የሚል ነው ዶክተር ደብረ ጽዮንና ጌታቸው ረዳ ነበር ይህንን መሩ የነበሩት ተሳታፊዎች ከአውሮፓ አሜሪካ አውስትራሊያ እና ካናዳ የሚገኙ ካድሪ እና ደጋፊዎቻቸው ደግሞ ባለሀብቶችም አሉ ምሁራን እነዚህ የሚባሉ እነዚ የኮሚቴ አመራሮች እና አክቲቪስቶች ነበሩ አጠቃላይ 1800 ናቸው በዚህ ሚስጢራዊ ውይይት በቪዲዮ በዙም ኮንፈረንሱ ላይ እንትን ያደረጉት በነበረው ውይይት ላይ በጣም የሚያስቀው ነገር መጨረሻ ላይ ማጠቃለያ ነጌታቸው ረዳ ያሉት ነገር ምንድን ነው የሀገር መከላከያ ሰራዊት የሰው ኃይልና የትጥቅ ብዛት ፊት ለፊት መቅጠም አይቻልም ባለው ሁኔታ መቀለል ይያዝ ይችላል ነገር ግን ተሸንፈናል ማለት ሳይሆን የጦርነቱን ስልት በመቀየር ወደ ተንቀሳቃሽ ጦርነት በመቀየር በተመረጡና ወታደራዊ ስትራቴጂ ጠቀሜታ ባላቸው ቦታዎች እየተንቀሳቀስን ለማዳከም የስልት ለውጥ አድርገናል ነው የሚለው እና ስለዚህ ሀውዚን የመሳሰሉት 15 ቦታዎች መርጠን እየተንቀሳቀስን እናዳክማቸዋለን ይላል እንግዲህ ከዚህ በፊትም ታስታውስ እንደሆነ በደርግ ዘመን ሀውዚንን ጥቃት ስለማድርገውታል አሁንም ደግሞ ሀውዚንን ጨምሮ 15 ቦታዎች መርጠናል ነው የሚለው በውጭ ያላችሁ በዲፕሎማሲ ገንዘብ አግዙን በሚል ነው እንግዲህ ይሄ ውይይት የተቋጨው እንግዲህ በነጋታው ለድርድር ብለው ወደ ደቡብ አፍሪካ እንሄዳለን ብለው ነጌታቸው ረዳ ከዛም በፊት ጦርነት ይቁም ተኩስ አቁም ሲሉ የነበሩ ሰዎች እንደገና በሚስጥር በኢትዮጵያ ላይ ይንን እየዶለቱ ነው የዲፕሎማሲ የገንዘብ ድጋፍ ይፈልጋሉ ማለት ይህንን ቦታዎችን ላይ ጥቃት ለማድረስ አዎ እንግዲህ ከዚህ ኢትዮጵያ ከኢትዮጵያ የሄደ ሀብት አለ ያው የምታውቀው ዶላር ሁለተኛ ኔ በጣም ነው የሚያሳዝነው እንግዲህ ባለፈው የሚያቀረብ ኳት ልጅ ነበረች የተለያዩ እንግዲህ ከዛም እየመጡ ያሉ በተለያዩ በእናንተ ሚዲያ በተለያየ ሚዲያ እየተገለጸ ያለ ነገር አለ ትግራይ የአካል ጉዳተኛና የመቶ ሺዎች የሚቆጠሩ ሟች አስክሪን በዚህ በጦርነቱ ሰለባ የሆኑባት ምድር ሆናለች የሲኦል ምድር ሆናለች እንደገና ሌሎች ስንት ሰው እንዲሞት ነው የሚፈልጉት እነዚህ ሰዎች ዛሬም ገንዘብ አዋጡ ብለው በሚስጥር እየዶለቱ ባለሀብትነን የሚባሉ ዱባይ እኮ አሁን ተቀምጠዋል እዚህ ህንፃዎቻቸውን ያከራያሉ እዚህ ህንፃዎቻቸውን እንትን ያደርጋሉ እነማንማ እንደሆኑ መግለጽ ይቻላል ዱባይ ያሉ እንደገና አሁን አሜሪካንም ያሉት አውሮፓም ያሉት ለዚሁ እልቂት የትግራይ ገበሬ ወጣት እንዲያልቅ ገንዘብ እናዋጣለን እያሉ ምናልባት እነዚህ 15 ተባሉና የተመረጡ ቦታዎች ጥንቃቄም እንደ መረጃ እንዲያገለግል በዝርዝር ጠቅሰዋቸዋል በዝርዝር ጠቅሰዋቸዋል በሚቀጥሉ ፕሮግራም ልንመልስባቸው እንችላለን አንዳንዶቹን ስላላስኳቸው ረጅም ሰዓት ስለነበረ ውይይቱ ለዚህ ነው እንጂ መጥቀስ ይቻላል እነዚህ ይህን ሚኒስትራዊ ውይይት ካደረጉ በኋላ በማግስቱ ወደ ደቡብ አፍሪካ ሄዱ እንግዲህ እነዚህ የሽብር ቡድኑ አምራሮች ወከልኳቸው የተባሉት ሰዎች በደብዳቤ በዶክተር ደብረጽዮን ፊርማ ከታች ፊርማ ይቻለሁ ደብዳቤውን ስመለከት አጠራጣሪ ነገር ለእኔ እንኳን አጠራጣሪ ነገሮች አይቸበታል እንዴት አየ ደብዳቤ እኔ እንግዲህ ቀደም ሲል ያው በተለያዩ ሚዲያዎች ነደብረጽዮን መሄዳቸው ነበር ሲነገር የነበረው እነማን መሆናቸው አልታወቀም በነገራችን ላይ የኢትዮጵያ መንግስት ፈቅዶ የሚመለከተው አካል ፈቅዶ የጅቡቲ አውሮፕላን ወደ አዲስ አበባ እንዲመጣ ተደርጎ አዲስ አበባ እስካን ተደርጎና ተመርምሮ ከዛ ነው ወደ መቀሌ እንደሄደ የተደረገው ከዛ ነው የወጡት ከዛ ከጅቡቲ ደግሞ ወደ ደቡብ አፍሪካ ነው የሄዱት እና በመጀመሪያ አካሄዱ ይህንን ይመስላል እንጂ ቀጥታ የጅቡቲ አውሮፕላን መቀሌ አልገባም መንግስት ጥንቃቄ አድርጓል የሚመለከተው አካል ማለት ነው ከነዚህ እንግዲህ ይሄ ደብዳቤ ላይ ያው አስቀድመው እንግዲህ እንደዚህ አይነት ነገር መስራት ልማዳቸው ነው ገባ አምስተኛ ተራ ቁጥር ላይ ያለው ተወልደ ግብረትንሳይ ነው ተወልደ ማለት አንድ ቀን ወስጄ ፎቁን አሳይለሁ ባለ ስድስት ፎቅ አለው እዚህ ገርጂ ላይ በአንድ ኮንሬል ደግሞ የተሰራ ማለት ነው እና ይሄ በጣም አረመኔ የሆነ ሰው ነው የመረጃና ምናምን ሀላፊ የነበረ ነው በመከላከያ ከዛ እንትና ሳሙራ እና በነማነው ስሙ ዮሐንስ ዮሐንስ ገብረ መስቀል መካከል በተፈጠረ ግጭት የዛ እንትን ሆኖ ታግዶም ነበረ በኋላ ላይ ባድመ እንደ ምክንያት የሚሉሉ መጽሐፍ በጣም አደርባ የሆነ መጽሐፍ ነው አንብቢዋለውኝ እኔ እና ሁለት ሺ ያወጡት ነበር ያችን እጅ መንሻ አድርጎ እዚህ እንትን ተሰጠው መለስ ያው ጦርነቱ አውራ ነበር እንደዚህ ነው ክቦት ማለት ነው ከዛ እነዚህ የጥብቅ ኤጀንሲ ነው ምናምን እንደዚህ አይነት ነገር ፈቀዱለት ወደ ዘረፋው ተሰማራ የህንፃ ባለቤት ሆነ ከዛ ወደ ትግራይ ሄደ በነገራችን ላይ ሽሬ ላይ ትልቅ ሆቴል ነበረው ወደ አምስት ፎቅ ነው ማንዳ ፈረሰው አይታወቅም በዚህ በጦርነቱ ወድሟል ከዛ የሰሜን ዝን ጥቃት ፈጽመው ከፍስሐ ማንጁስ ጋር ወደ ሱዳን ከገቡት መካከል አንዱ ኮነሬል ተወልደ ነው በዚህ ንና የሸሻውን የሽበተኛ ቡድን አባላትን በሱዳን ሲያደራጁ እንደነበር ነው ማ በጣም ትክድም ጥርጣ ያየውት ደብዳቤው ላይ ጠርጥር ያለን ያልኩ ለዛ ነው ሱዳን የነበረን ሰውመቀሌ አምጥተ ከመቀሌ አብሮ ለድርድር ሄደ የማይመስል ነገር ነው እና እዛ ጋ የተጠቀሱ ሰዎች የሚጣወቁም አይደሉም ግን እሱ ሳይሆን የህዋሀትን ባህሪ ነው ማየት የለመጣበት መንገድ ውሸት ነው ፈንጂ እኮ ጣታቸውን ወደ ሌላ ሰው የሚቀስሩ ናቸው እና ብዙም አይገርምም ከዚ ከልካን ቡድን ጋር የጀኔራል ጻድቃን ተጉዘዋል እና ስናቃቸው እንግዲህ ወታደር ናቸው እንጂ ብዙም በተለያየ ማጋጣሚ የሚሰጡትን መግለጫ እያየን ነበር ድርድር ስከማን ጋራ ነው ብሎ ደሞ የሚፎከሩ ሰው ናቸው አልቋል ጦርነቱ ብለው አሁን ልደራደር ተብሎ ወደ ሱዳን ማን ወደ ደቡብ አፍሪካ መሄዳቸውን በተመለከተ እሳቸውስ ለውጥ ያመጣሉ ብ እኔ እውነት ለመናእንደው አያይዘ እንድትመልስልኝ ይሄ ለሽምግልና ለድርድር የሄደ የሚልኳቸውን ጌቶቻቸውን እጅ ነስተው ሰላምታ አቅርበው የሚመለሱ ቡድኖች ይመለሳል ወደዛ ይቀራሉ በመጀመሪያ ደረጃ እውነት ለመናገር ይሄ ለውጥ ከመምጣቱም በፊት በነበረው በጎንደር በኦሮሚያ ክልል በነበረው ሀገሪቱ ውስጥ በነበረው ከፍተኛ የህዝብ ተቃውሞ የሚጽፋቸውን አንዳንድ ጽሁፎች አይ ነበር እውነት ለመናገር ደና ሰው ይመስለኝ ነበር እንደ ጽሁፉ ግን በኋላ ላይ ስታየው እንደውም ሲሳይ እንትን ያደርጉት ነበር ያብጠለጥሉት ነበር ለምን ጽሁፉን አይተው እውነትም ለካ ሰውየው ደንበኛ ከህዋቶችም የበለጠ ህዋት ነበር እኔ እነሱን ሀሳብ እንደውም እቃወም ነበር ነት ግን ትክክል ነበሩ እኔ ነበር የተሳሳትኩት ምክንያቱም ጦርነት አያስፈልግም በድርድር በጠረጴዛ ዙሪያ ምናምን ላ የነበረው ሰውዬ ዋናው የጦርነት መሪ ሆነ ቁጫል ያንን ሲቃወም የነበረ ሰው ማለት ነው ሰዎች አትግደሉ በድርድር በውይይት ህገ መንግስቱ ይከበርሪፖርተጋጽ ጽፍ ነበር እከታተለው ነበር ጽሁፎቹ እና እንደዚ ያለ ሰውዬ አንተ ከውሃትን ለማዳን ነው ይሉታል ሲሳይና ግራ ይገባ ነበረ በትክክል እኔ የነበረኩ ልተሳሳትኩት ለካ በእውነት ተቃውሚ ሁሉ ጽፌ ግን ስተት ነበርኩኝ ነኝ እና ይህ ሰውዬ ከዛ በኋላ እንግዲህ የጦሮ ፊት አውራሪ አለ ምናለ ከዛ ሰሜን ሸዋ ደረሱ ተባለ ድርድር ሲባል ከማን ጋር ነው ምንደራድረው አለ በቃ ኮ አዲስ አበባ ገብተዋል ዙሪያውን ከበናል ጌታቸው ረዳ ምንቢ አለ ሰላም ድርድር ማይታስበ ነው ከማን ጋር ነው አለ ያው የጠቅላይ ሚኒስትሩን ስም እንደፈለጉ እየጠሩ ሌላ ተቀጽል ላይ እየሰጡ ሲሳደቡ ነበር እንግዲህ ለውጡን አየ ነው ከዛ በኋላ አንድ ወር ባልሞላ ጊዜ ውስጥ አሁን መጮ ጀመሩ ተደራጀናሉ እና እንግዲህእንዲደም በመከላከያ ሰራ የስና በጥምር ጦሩኩ ተሳልቀዋል እጅን ስጥ ባለህበት አልቋል ጦርነቱ ነበር ሲሉ የነበረው ደብረሲናእውነት ነው እውነት ነው ከዚህ በኋላ ከማንጋር ነው የምትዋጋው ምናምን እያሉ ማለት ነው ግን አየህ ከአገር ጋር ግጥመህ ልታሸንፍ አትችልም የፈለገ ነገር ቢሆን አገርን ነው ህዝብን የገጠምከው እና ይህ ሊሆን አይችልም ኢትዮጵያ ደግሞ በታሪኳ እንደዚ የተሸነፈችበት ጊዜ የለም ግን እነዚህ ሰዎች በታሪካቸው በጭራሽ በድርድር የሚያምኑ አይደሉም በሰላምም አያምኑም ሁሌም ተጠራጣሪዎችና ሁሌም እነሱ ትክክል እነሱ አጥፊዎች እና አሁንም እኔ ከነሱ ያው እንደዛ ብለው ድርድር ብለው ያንን እንኳን መንገድ ሊጠቀሙበት አልቻሉም ወደ ሶስተኛ ጦርነት ነው የገቡት እና ያንን ውይይት ሊጠቀሙት አልቻሉ አሁንም እኔ ለውጥ ያመጣሉሰው ድርድሩ ላይ የሚያይነሱት ውሃ የሚቋጥር ነገር ይኖራል ምን ይኖራል ምንም አይኖሩ ምክንያቱም የጦርነቱ መንሽሴ እነሱ ናቸው መንግስት አስፈላጊውን ነገር እርዳታ ባለ እርዳታ እየገባ ነው ሁሉ ነገር እየተደረገ ነበር ነዳጅ እየገባ ነው ከዛ በኋላ ነው ጦርነት የጀመሩት ምን ሊያነሱ ነው አሁን ባንኮች ሊከፈቱ ገንዘብ ሊዘርፉት ነው እንዴት ይሆናል መጀመሪያ መሳሪያቸውን ማውረድ አለባቸው እነዚህ ሰዎች ፈቃደኛ መሆን አለባቸው አሁንም ያላቸው የመሳሪያ ይል ተመናምኗል አይተ ልጆቹን ካለመሳሪያ ነው የሚያስገባቸው በነገራችን ላይ ውጭ ላሉ ሰዎች መናገር ፈልጋሉ አንድ የጠየኪን ጥያቄ አለ ይመለሳሉ አይመስለኝም ፈሬዎች ናቸው ይሄ ምንም አያጠራጥርም አይመለሱም እነ ጻድቃን አንድ ፎቶ ልክ ለተመልካቾች ብትጋብዘው እንግዲህ የጻድቃን ልጅ እዚህ ነበረ በዚህ በአስቸኳይ ጊዜ አዋጁ ጊዜ ነበር የታሰረው ዚህ ሚን ይሰራ እንደነበር አላቅም ግን ለመንግስት አሳቢነን ብለው ለመንግስት እናገለግላለን ወይም ለመንግስት ተቆርቋሪነን ብለው ጸረ ህወት መስለው ግን ህወትን የሚደግፉና ይህን ጻድቃንን አላማ በስብሰባ ላይ ከጻድቃን ጋር በአላማ አንድን ያሉ ሰዎች መንግስትና በዛች በውጥረት ወቅት ልጁ ተፈቶ ከሀገር እንዲወጣ አደረጉት የጻድቃን ልጅ ማለት ነው ይሄ ልጅ እንደዛ ወጥቶ ወዲያውኑ ወደ ሰልፍና ወደ ተቃውሞ ነው የገባው አሜሪካን ውስጥ ልጁ የጻድቃን የልጅ ልጅ የተፈታው ልጁ ነው የእሱ ልጅ ባንዲራ ልብሶት ልክ የላለ ፎቶ ተመልካቾች ማየት ያለባቸው እዛ ነው ወጡት ልጆቻቸውን ተመልከታቸው የላኩል ሁሉ የሁሉም የነ ታደሰ ወረደ የነ ይሄ ሞተው ምናምን ልጆች ተመልከታቸው እዛ እዛ ላይ ተመልከታቸው እንዴት አይነት ኖሮ እንደሚኖሩ እነሱ ልጆቻቸውን ለመቀላቀል ሄደዋል ነጻድቃን የማንን ልጅ አስጨርሰው የዳሁን የትግረ ሰው የዳሁን የትግራይ ልጅ በሚሊዮን የሚቆጠር ደረጃ ዛሬ የሚደርስ እነዛን ሴቶች ማየት ትችላለ የላኩል ፎቶዎች ምርኮኞች የ13 ዓመት ልጆች ኢየሱስ የህወሀትን ባንዲራ የለበሰ የልጅ ልጁን ሊያቅፍ ወደ አሜሪካን ይሄዳል። ጦርነቱን ቀስቀሱ ይህን ሁሉ ሰው አስጨርሱ? ይሄ ሁሉ ወጣት ተበልቶ የትግራይ ምድር የአካል ጉዳተኞች መጠራቀሚያ ሆና ይሄ ሁሉ ደም እንደጎርፈሶ ልጆቻቸውን ሊስሙ ወደ አሜሪካ ሄደዋል ይሄ ነው እንደው እዚህ አንድ ነገር ማንሳት ፈልጋለሁ ቢያንስ በዝኛው ሰዓት ላይ እንኳን ሲደረስ ለትግራይ ህዝብ እውነቱ ቢነገረው ልጅን አንጣ ሲሉት ልጁን ተገዶ ይሰጣል አስራአምስት ኪሎ ማይሞላ ስንዴ ልጁን ካልሰጠ በስተቀር ስንዴ እንኳን አንሰጠህም ብለው ይገዝኑታል እነሱ ለራሳቸው ለታጣቂዎቻቸው ሊያበሉ ሰውን በረሃብ እየፈጁ እንደዚህ መሆኑ ግን በዚችኛዋ ሰዓት ላይ እነሱ ደቡብ አፍሪካ እንኳን ሆነ ኮረምን አልተያዘም በእኛ እጅ ነው ብለው ይዋሻሉ አሁን አንተና እኔ ከመገናኘታችን አምስት ነው አስር ደቂቃ በፊት ከዛ አካባቢ ጋር ነዋሪ ጋር በስልክ አውርቼ ነበረ እና ከአምስት ቀን ከስድስት ቀን በፊት ነፃ የሆነን ቦታ በወገን እጅ ያለን ቦታ አሁንም በእኛ እጅ ነው ብሎ ህዝባቸውን ይዋሹታል ምንድነው ነው ይሄ የተቆረበበት ነገር አንዳንድ ጊዜ ከውስጥ ህወቶ የሚጸዳ ነገር አይደለም ውሸት ማለት ነው በጭራሽ እነሱ መግደል መዋሸት አይታቸዋል እኮ እንግዲህ ጋዜጣም እየሰራ አይታቸዋል 2 ት ዓመት በስልጣን ላይ ያሉ መግደል መዋሸት መስረቅ የነሱ ተቀዳሚ ተግባራት ናቸው እንዲ ኢዱ እና ፊውዳል ብለው ከ ሰው ትግራይ ምድር ላይ ገለዋሉ ገና በረሃ እያሉ ጠላት ነው እያሉ ጠላት ነው በቃ ጠላት ነው ብሎ የፈረጁትን ሰው ከመግደል እናንትን ከማድረግ ወደኋላ ያሉ ጠላት ነው ብሎ ፈረጆ መግደል የጀመሩት አማራ ክልል ኦሮሚያ ክልል ምናምን ሳይሆን ገና በረሃ እያሉ ትግራይ ምድር ነው ትግራይ ምድር ዶክተር አርጋ ብሬም በተደጋጋሚ አብረንም ቁጭለን አውርተናል ይህን ነገር እሳቸውም መስክረውታል ማአት ሰው አልቋል ከ4ሺህ ሰው በላይ ንጹህ መጀመሪያ መግደል ሲጀምሩ ልክ ነጮች አንድ መድኃኒት እንትን ላይ ዝንጀሮ አይጥ ላይ የሞከሩት ነው መጀመሪያ መግደልን የሞከሩት በጅምላ ትግራይ ምድር ነው ከዛ ነው እንግዲህ ወደ አማራው ወደ ኦሮሞ ወደ ሌላው ክፍል ይሄዱት እንደው ቢያንስ የሚመስለውን ነገር ቢናገሩስ ምጥሩ አይደለም ወይ ለማለት ነው ምክንያቱም ኮረም ነፃ ወቶ በይፋ በግልጽ እየታየ አሁንም እዛውን ያለ ነው በእኛ እጅ ሲባል ሰውስ ምን ይለናል የሚል ነገ ልጅን ማምጣት ስትባል እኮ ለምን የምትልበት ጥያቄ እ ወቅት እ ይመጣል ለማንኛውም እንደው ከነሳ ነው አይቀርበ ነው እነዚህ የአሜሪካ አንዳንድ የአውሮፓ ሀገራት ባለስልጣናት ክፉኛ የእነሱን ጡጧ ጥፍተው አፈራቸውን አራቅፈው ወደ ስልጣን የማምጣት ልማቸው አሁንም የቆመ አይመስልም እንደው ከዚሁ ጽንፍ ከያዘ ወገንተኝነት ጋር በተያዘ ከመቀሪ ያስመለጧቸው የሽብር ቡድኑ አባላት አመራሮች እንዳሉ ይነገራልና እና ስለዚህ የምታውቀው ነገር አለ እጅ ላይ የደረሰ መረጃ አካል ትክክል ከወራት በፊት እንዴት እንደወጣ ባላቅም ያው ከአሜሪካኖች ጋር ባለው ቁርኝት መሰረት ከትግራይ ቤተ አድርጎ እንደወጣ አላቅም ግን ዋሽንግተን ዲሲ ገብቷል ሙልጌታ ገብሬው ጫልቱ የሚባለው ነው እንግዲህ አንድ ጊዜ ከመለስ ጋር ወጥቶ የነበረ ከዛ በኋላ ተቀላቅሎ ጻድቃን ጓደኛ ነው ከነሱ ጋር ነው ገብቶ የነበረው እና ሌላው በጣም የሚገርመው እንግዲህ የኢትዮጵያ ፉትቦል ፌዴሬሽን የዛሬ ሁለት ዓመት ለዩኒሴፍ የጻፈው ደብዳቤ ያለ ማህተም ያለው ነው የኢትዮጵያ ፉትቦል ፌዴሬሽን ጸሐፊ ባህሩ ዘውዴ ይመስለኛል ባህሩ ጥላውን ይቀርታ በሱ ፊርማና ማህተም ያለው ለዩኒሴፍ ኮሎኔል አወል አብድራህማንን ከመቀሌ አምጡልን ብሎ ጻፉ የዛ ጊዜ ጦርነት ተጀምሯል ሰሜን የታረደበት ነው ከአራጆቹ አንዱ ከሆነ አወል ነው የዝችን አገር ሀብት የበላ በጣም ዘራፊ የነበረ የቀን ዘራፊ ነው ገዳይም ነው እዛ ሄዶ ያንን ሰሜን ላይ ጥቃት እንዲፈጸም ካደረጉት አንዱ ነው ስለዚህ የአደብዳቤ ተጻፈ ያጋለጥኩኝ የሚሰማ አካል ጠፋ ነገር ግን ባልታወቀ ሁኔታ ዱባይ ይገኛል ቤት ወጣ የአደብዳቤ ነው ያወጣው በሌላ መንገድ ወጣ እንግዲህ እኔ መረጃ ከማቀበል ውጪ ሰዎቹን ተከታት የሚይዝበት እንትን የለኝም ግን መረጃንም ታቀብለው ጥቆማን የምታቀርበው ይህን ሳስብ እንግዲህ ብዙ ሰው ወጥቷል ማለት ነው በኤርፖርትም ጭምር የወጡ ሰዎች አሉ ከዛም በፊት የሚፈልጉ የነበሩ ወንጀለች ለምሳሌ አንድ የደህንነት ዋና ከጀርባ ሆኖ ሲዘውር የነበረ ካናዳ የገባ ብዙ ሰው የገደለ ለጊዜው ስሙን ረሳሁት እና በቦሌ አውሮፕላን የወጡት ስለዚህ እንደዚህ አይነት ነገሮች አሉና በጣም ነው ግን የሚያሳዝነው ያው እንትኑም ኮ ይጠቅማቸዋል ለ27 ዓመታት ያደራጁት በራሳቸው መዋቅር የያዙት መዋቅሩም እኮ ይጠቅማቸዋል እንደዚህ አይነት ነገር ግን መረጃውን በመስጠትህ ምናልባት ትኩረት ለምን አልተደረገበትም በወቅቱ የሚለው ነገር ካልሆነ በስተቀር ያው በዚህ ሰዓት ላይ ማን እንደሚጠብቅ ያንን ማለፊያ መንገድ ማን እንደሚጠብቅ እነሱ ራሳቸው ማስተካከል በሚችሉበት አቅም በነበራቸው ጊዜ ላይ የሆነ ሊሆን ይችላል ለማንኛውም ለመረጃው ተሰምቶ እና ተደምጦ ትኩረት ቢደረግበት ኖሮ ጥሩ ነበር የህወሀት አሁን የሽብርተኛውን ቡድን ከሚያታኩሱት ሰዎች መካከል አንደኛው ጀራል ታደሰ ናቸው ታደሰ ወረደ ና ከቀናት በፊት አንድ መግለጫ ሰጥተዋል ትንሽ መረጃውንም አንድ ሰጣቸው እንኳን አልተናገሩ ይፋ አላደረጉም ግን እንደ አባባላቸው የአቶ አለሙ ስሜ የትግራይ ክልል እንዲመራ በመንግስት ተመድቧል የሚል መግለጫ ነው የሰጡትና መጀመሪያ ምን ማለት ይቻላል ይሄንን ከዚህ እንነሳ ሁለተኛ ምን ትኩረት ለመሳብ ፈልገው ነው አቶ ነገር ያሉት እስኪ እነዚህ ሀሳቦች እናእነዚህ ሰዎች እንግዲህ በጣም ምን ውስጥ እንደገቡ የምታቀው በቀደም ለት ያው ቀደም መጀመሪያ ላይ ያነሳ ነው በዙም ባደረጉት ዩት ብዙ ከተሞች ተይዘዋል መቀሊም ሊያዝ ይችላል ምንም ማስተማመኝ ወታደር ሀይል የለንም ያንን የሚገጥም አሉ ይሄ ሰውዬ ደግሞ አንዳንድ ከተሞች ቢያዙም ተሸነፍን ማለት አይደለም ጦርነት እንግዲህ ከተማ መያዝ ይመስለኛል አይደለም እነሱ ሰሜን ሸዋን ተቆጣጠርን አዲስ አበባ ልንይዝ ነው ሲሉ አልነበር እና በእውነት እኔ ዮቤ እንዲ ይሄ ነገር አንድ ቦታ ላይ መቋጫ አግኝቶ እኛም ስለ ገበሬው እርሻ ዘመናዊነት እንዴት መሆን አለበት ብለን የምናወራበት ዘመን እንዲመጣ ነው ንፈልገው አይሰለችም እንዴ ስንት ሰው ለማስበላት ታደሰ ወረደ ልጆቹ አሜሪካን ሀገር ናቸው ቤት ገዝቶላችሁ ከዚህ ሀገር በተዘረፈ ገንዘብ በጥሩ ሁኔታ መኪና እየተንደላቀቁ በጥሩ ሁኔታ ነው የሚኖሩት የሁሉም ልጆች አንዳቸው ልጅ ጥራለኝ ለመቃወለመንደባለል ካልወጡ በስ እነሱ ግዴላቸውም አንደኛ በንትንም የደነዘዙ ናቸው እና የደብረፂዮን ሚስቱና ልጆቹ አትላንታ ናቸው ያሉት ቤት እንደዚህ አይነት ኑሮ እየኖሩ ስንት ሰውን ሊያሳልቁ እንደሚመጡ አላቅምና የተሸነፍን ማለት አይደለም የከተማ ውስጥ ምናምን ይላል የማይዘባረቀው ነገር የለም የታደሰ የምትለው የሚያወራውም ለራሱ የሚገባው አይመስለኝ ሁለተኛ ኦሬዲ አልተሸነፍንም እናሸንፋለን የሚል ሰውዬ የትግራይ አስተዳዳሪ ተመድቧል አቶ አለሙስም ያለ ይሄ እርስ የሚጋጭ ነገር ነው እንግዲህ አሁን ራሱ ፈጥሮ እኔ እንደዛ የሚባል ነገር አልሰማሁኝም አንዳንድ መረጃዎች አሉኝ ግን አቶ አለሙስም የሚባል በዚህ ውስጥ አልተወከሉም የሉም ትግራይ ለማስተዳደር ትግራይ ሊያስተዳድሩ የሚችሉ የሚረከቡ ሌሎች አካላት አሉ እንጂ ኬት አምጥቶ ይንን እንደሆራው ምናልባት የባለፈውንም ትምህርት በመውሰድ መንግስት መዝገቡን ከፍቶ ነገሌ ነገሬ ብሎ የሚያሳይበት ወቅት ላይም አደለም ያለው ስለዚህ እንደው ምን አንድምታ አይኖረዋል ብለው ነው ግን እሳቸው አሁን ከአቶ አለሙ ስሜ ጋር የለጠፉት ይህንን ነገር ብለ ታስባለ እንግዲህ አንድ አሁን በብሔር መሄዳቸው ነው ይመስለኛል እና ትግራዋ ያልሆነ ትግራይ ሊያስተዳድር እየመጣ ነው ያ ነው እንግዲህ ሁለተኛ ይሄ በጣም ምልህ የወደ ተራ ነው ያው እነሱ ባመጡት መርዝ ሁሉም ነገር ክልል የሚለው ነገር ሆኖ ሰው በክልሉ ያስተዳድራል እንጂ ጎይቶ የሚባል ሰው ሄዶ አንድ ደቡብ ክልል ውስጥ ቢያስተዳድር የደቡብ ሰው ትግራይ ቢያስተዳድር ምንም እንትን ነው ኢትዮጵያ ነች ኢትዮጵያ በቃ ምንም ይሄ እንደም እንዲመጣ ነው እናፍቀው ኔ ግን እነሱ ዘረኝነቱ ይከስማላ ይሄ በጣም ብዙ ስራ ያስፈልገዋል ግን ይከስማላው ግን እነዚህ ሰዎች መጀመሪያ ያጠሩት ነገር አለ ያው ያስቀመጡልን ፈንጂ አለ ክልል ምናምን ምናምን ብለው ስለዚህ እዛ ቦታ ላይ የሚቀመጠው ሰው የግዴታ ይዛ ተወላጅ መሆን አለበት ብለው የሚል እንትን ስለሚያራምዱ እንግዲህ ከወደቅን ያው መነሳታቸው እንደማይቀር እንደሚያልቅላቸው ታውቆታል ግልጽ ነው ይሄ መቅልን ያለው ሰራዊታችን ስለዚህ አለሙ ስሜ የሚባል ያ ሁሉ እንግዲህ አቤ ጠላት ነው ምናምን የሚለው ነገር ጌታ ማላደረሳቸውም አለ አሁን በአብዛኛው እጅ እየሰጠ ነው ሰራዊቱ የነሱ ማለት ነው እጅ እየሰጠ ነው በቃ በየቦታው እንትን ያደረገ ነው በቃ ሁሉ ነገር ከሚጠብቁት ውጭ ተዝረክርኳል። ስለዚህ አሁን የመጨረሻ እንትን ምንድነች አለሙ ስሜ የሚባል እየመጣል ነው እንግዲህ ከሰሞኑ ሌላው ትላንትና በሳ ሲነገር ነበር ዜና ላይ የጅምላ መቃብሮች የተገኙ ሰዎች አሁንም እንደዚህ ምን ያስታወሰኝ የሽግግር መንግስት ፕሬዚደንት በነበሩት አቶ መለስ ዜናዊ ጊዮን ላይ በጊዮኑ ስብሰባ ላይ ይመስለኛል እና ስለ ባንዲራ ተነስቶላቸው የጨርቁ ጉዳይ ያጣላንም አሉ ጫካም እያሉ ጨው ይቋጠርበት እንደነበረ በማስታወስ ትላንትና ደግሞ የክልሉ ሰንደቅ አላማ የክልሉ ባንዲራ ነው በሚባለው በርካታ አመራሮች ቢሆኑ ያን አይነት ክብር ድሃውማ እንደ አፈር እንኳን በአግባቡ ሳይለብስ የትም ነው እንትን የሚያደርገው የአመራሮች አስከሬን ይመስለኛል በባንዲራ ተጠቅረሎ አየሁና እነማ እንዲሆኑ ይችላል ተብሎ ይገመታል ያን ያክል ክብር ምክንያቱም በግድ መቶ በሀሺሽ ላውን አውዞ እንዲተኩስ ወንድሙን ወገኑ ላይ እንዲተኩስ ያደረገ ምስኪም ታጣቂ እንደ አልባሌ እንደ ሰው እንኳን ሳይቆጥር እና ለጅብ እየተጣለ ባለበት ሁኔታ እነዛ ሳጥን ውስጥ ያሉት ባንዲራ ትግራይ የክልል መለያ ባንዲራ የተጠቀለሉ ሰዎች እነማ ሊሆኑ ይችላሉ የሚል ግምታ ይኖራል እዮቢ ይህንን ዝም ብለን ከማድረግ በቅርቡ ወደ ትግራይ ይሄዳለሁኝ እዛ የደረሰውን ጥፋት አጠቃላይ ሁኔታውን ተከታታይ ፕሮግራሞች በዚህ በጀመሩት ፕሮግራም ለመስራት እቅድ ስለያስኩኝ የዛን ጊዜ ሁሉንም ብናወጣው ይሻላል ማለት ነው እንደ ሰሌዳ ጋር እንደ ፓርኪንግ በሙሉ እናወጣቸዋለን አሁን ቅድም ስቱዲዮ ከመግባታችን በፊት ስሙን አናንሳው አንድ ሰው ተገደለ በአመራር ደረጃ ያንን ሰው ከኮነሌል ማድረግ የነበረውን ሰውዬ እከሌ ብለው ሰየሙት ገባአለ ለማስባል እዮብ መስዋዕት ብትሆን አርያን እዮብ እንደማለት ነው ስለዚህ እንደዚህ አይነት ነገር እየተጠቀሙ ነው እና ዝርዝሩን በቅርብ ቅርብ ተመልካቾች ጠብቁ አዎ አዎ ምክንያቱም የመኪና ሰሌዳ ተጽፎ አንዳንድ መንግስት መስሪያ ቤቶች የማየው ነው እዚ ነው ሚኒስትሩ የሚያቆሙት የሚኒስትር ዴታ መኪና እዚጋ ነው ለማለት ይጻፋል እንደዛ ነው ኮዱስ ምን ለማለት ነው የእዝ ነው የኮር ነው የክፍለጦር ነው የታጣቂው የመታወቂያ የመዝገብ መለያ ነው ያንንም አንድ ላይ እንደምታካፍል ምንም የተሟላ መረጃ እንዲሆን እንዲሆን በመዝገብም ይኖራል መልካም ስለ ትግራይ ክልል በሌሎች ሰዎች በአዳዲስ ሰዎች እንደምትተዳደር የተለያዩ እንቅስቃሴዎች እየተደረጉ እንደሆነ እየተዘጋጁ ያሉ ስልጠና በስልጠና የወሰዱ ሰብአዊነትን በማክበር ደረጃ ባለማዳላት እኩል ፍትህ በመስጠት ብቃት አላቸው የተባሉ ሰዎች እየተመለመሉ እንደሆነ የምንሰማቸው ጭምጭምታዎች አሉ ከመንግስት አካል በይፋ የመጣ ነገር የለም ግን ገለው ቀብረው ከመቃብር ቆፍሮ አውጥተው ለአውሪ ያበሉትን የቀደመውን አመራር ሁሉ እናቃለን ጊዜው አመራር በርካታ ሻማ ማብራት ስነስርት ሁ የተካሄደባቸው ሰዎች አሉ እነም ስህተቶች ነበሩ ህወሀት የማያበቃለት የመሰላቸው የተሰበተባቸው ዘረኝነት አለቅ ያላቸው ኢትዮጵያ ልክ ፈረንጆቹ እንደሚሉት አሁን ያለውን አመራር አስወጥተው የራሳቸውን አሻንጉሊት የሚያመጡ የመሰላቸው ተስፈኞች ስለነበሩ ያ ችግር ነበረ ምናልባት ያ ነገር እንዳይደገም አሁን ነው መደረግ ያለበት ብለ ታስባል በጣም ጥሩ ነው እንግዲህ ያው ወቅቱ የዛን ጊዜ የጥርፊያ ወቅት ስለነበረ ያለ ጥናት መንግስትም ባልተረጋጋ ሁኔታ ነበር ጊዜ የምስተዳድሩ ነው ያዋቀረው እዛ ውስጥ እንግዲህ ዘጠና ከመቶ ያው የነሱ አባላት የነበሩና የነሱ ደጋፊዎች የሆኑ እነሱ እኮ ምንም አሉ በነገራችን ላይ 5ምሳአምስት ሰው መቀሌ ከተማ በዚህ ጊዜ የምስተዳድሩ ሲገደል ንንብዛን ጨምሮ እነሱ ባጠገባቸው ጥይት አይደለም ምንም ነገር ያለፈ ነገር የለም እናትክልት ሶስቴ ሊገደሉ ነበር ሙከራ ተደርጎባቸዋል አዎ እነዚህ ቦምብ ሁሉ ፈንድቶበታል ሰው ሞቷል ይሄ ሁሉ ነገር አዎ እና ከዛ በኋላ ማድረግ የተቀጠለው ምንድን ነው በተለያየ መልክ እየፈረጭ እያጣደፍክ ከጊዜ መስተዳድሩ እንዲባረሩ ማድረግ ነው ወዲያው ስመለጠፍ ነው ይሄ የህዋት ስራ ነው ግማሹም ኪሱን ያደልብ ጀመረ በጣም ሚሊዮነር የሆኑ ሰዎች አሉ እርዳታ ሸጡ መሳሪያ እየሸጡ ከዚህም ሄደ ለህፃናት ብስኩት ሳይቀር እዛ ጁንታው ጋር እየደረሰ ስንጮ ነበር ግን የሚሰማ ጠፋ መድኒት በሌሊት አንዱ ምን እንዳልጠቃለ ጊዜ መስተዳደር ምናምን ሀላፊ የነበረ ወደ ውጭ ወጣና የጁንታውን አመራሮች እንትን እያመጣሁ እዛ ሆቴል ነው የሚባለው ሆቴል እዛ አሳድራቸው ነበረ መቀለ ያለ ሆስፒታል አሳክማቸው ነበራል ጀነራል ክንዱ ስብሰባ ላይ ይህንን ተናግረውታል ይህን እንደምታደርጉ እናቃለን ብለው ማለት ነው ጦርነቱ ከአንድ ጀነራል ጋር የዛን ጊዜ ሳወረ ምንድን ነው እንደዚህ እንደዚህ ያልኳቸው እሳቸው እዛ ነበሩ ፊት ለፊት ያለ ጠላት ጥሩ ነው አልኳቸው አሉኝ እነዚህ በሙሉ እዚህ ያሉት ጁንታ ናቸው ከጁንታ የበለጠ ጥላት ናቸው አሉ እንቅስቃሴ የሚገርመው የፖሊስ ተብለው የተቀመጡት ሰዎች በአንድ ቀን አምስት መሰሪያ ይዘው ይሄዳሉ እነዚህ ነበሩ እንግዲህ ነምዛን ነምናምን ሲገሉ የነበረው ያለፈው ከባድ እንትን ይሄ ነው እታች ጠንካራው ጎኑ እታች የነበሩ አመራሮች ሊሰሩ የሚችሉ እርዳታ ህይወታቸውን እንትን አድርገው እርዳታ ይከፋፍላሉ ጥይት ዋናታቸውን እንትን እያደረገ ብዙ ነገር ሰርተዋል እንደ ሸንኮራ ተመጠው ተጥለዋል ይሁል የነሐሴ 2013 ወይዘሮ ሙፍሪያትና ዶክተር አብርሃም በጠሩት ስብሰባ ላይ ተገኝች የነበረ ጊዜ መስተዳድሩን እና መለስ ወልዱ የሚባል ልጅ ጎበዝ ልጅ አለ የፖሊስ ኮሚሽነሮቹ አካውንት እዛው ባሉበት ማለት ነው ይፈተሽ ብሎ ጠየቀ ይፈተሽ እኔ ራሴ የኮሚሽነሩን መንግስት የሚባለውን ስጠይቀው ቃለ ቢሮ ጠርቼ ማለት ነው ትግራይ ቲቪን የነበረ ጊዜ ስጠይቀው አንድ ሰው ቤት አንድ ባህል ሀብት ነኝ የሚል እዚህ ማአት ፎቆች ያሉት ነገራችን ላይ ሀያ ሚሊዮን ብር ተገኘ ጥሪ ገንዘብ አሁ ዚሆ ነው የሰማሁት አለኝ ተያዘ ሰው የተለቀቀ ገንዘቡ የትገባ ሚከፋፈሉ ተከፋፈሉት ይሄ ትንሽ ነገር ነው ምነግረ ኦዲት ያልተደረገ መንግስት የመደበው ገንዘብ አለ እንደፈለገ ይወጣ የነበረ ፕላኔት ሆቴል ነው የሚያሳርፉት ፕላኔት ሆቴል የማን መሰለ ይስፋት ደጋ ዘመድ ነው ልጅ ነው ኖ እሱ ይሄ ሚላን ሆቴል ነውሚላን ነው ይሄ የስብሀት ዘጋ ዘመድ ነው ስፋት የዘር ጭፍጨፋ ምናምን ዋናው መሐንዲስ የእሱ ዘመድ ደግሞ እዛ ገንዘቡን እንትን ያደርጋል ይሄ እና ይሄን አሁን ከሌከሌ ልል አልችልም ግን ያለኝ መረጃ አለ በእውነት አሁን ያዋቀረው መንግስት በጣም ትክክል ከዋትጋ ግንኙነት የሌላቸው ሊሰሩ የሚችሉ የተማሩ ሰዎችን አድራጅቷል ሊመሰገን ይገባል እውነት ለመናገር ሾልከው መግባት የሚፈልጉ ሰዎች አሉ አይገቧትም በስም ጠቅሰ እናጋልጣቸዋለን ይሄ የትግራይ ህዝብ ተመልሶ እንዲቋቋም እንጂ እርዳታ ሸጠህ ገንዘብ ኪስብ የምትከትበትና በሰው ደም እንደገና ለመነገድ የምትነሳበት አጀንዳ አደለም እነዚ ሰቦች ስራቸውን ይሰራሉ የተቋቋመ ቡድን በሙያችን ደሞኛ መጋለጥ ያለባቸውን ሰዎች እናጋልጣለን አራያ እንደዚህ አይነት አመራሮች ከተዘጋጁ ሌላ ነገር ደግሞ ወይም ለነሱም ትልቅ የቤት ስራ ሊሆን የሚችለው ሁሉም ባለበት በየሙያው ትግራዋይ ብቻ አይደለም ሌላውም ወንድምናቶች ሊተጋገዙበት የሚገባ አንድ ነገር ያለ ይመስለኛል እርግጥ ነው ለ60 ዓመት በላይ ነው የተሰራው የዘረኝነትና በጎጥ በመንደር የመታጠር ነገር የተሰራው ረጅም ጊዜ ነው ይበልጡን ግን ላለፉት 30 ዓመታት ማዕከላዊ መንግስት ስልጣኑን መያዝን ተጠቅሞ በትግራዋይ ወጣቶች ላይ የሰረጽ አንድ ስሜት ያለ ይመስለኛል የሴራ መርዝ እምብኝን አለማወቁ አደለም ሁ ወጣቱ በግድ እየተገፋ እየሄደ ያለቀበት ምክንያት እምቢኝ ማለት ሳይችል ቀርቶ አደለም ውስጡ አብሮት ያደገ እንደ ነጭ ወረቀት በልጅነቱ ውስጡ የገባ ነገር ስላለ ነው ያን ነገር እንዴት መለወጥ ይቻላል ለአመራሩ የቤት ስራ አይሆንም ወይ ነገር በጣም ትክክል እንግዲህ ዋናው ቁልፍ መሳሪያ ያለው ሚዲያ ላይ ነው የትግራይ መስተዳድር ወይም መንግስት እነሳን ሾሞ የተወው ነገር አለ አንድ የፌስቡክ ወዳጅ አለኝ አንድ ከዚህ ፊት ሁሌ እሱ የተናገራ ትነግራለች ኮመንት ላይ ማለት ነው አንድ መንግስት በጦርነት አሸንፈ በፕሮፓጋንዳ ከተሸንፍክ አልከተማለ የትግራይ ሚዲያ ተብሎ በመንግስት ባጀት የሚተዳደር መቶ ሺህ የሚከፈላቸው ያው እዛው ይቀሩ ማለት ነው በኋላ ላይ እነሱ መንግስት አምኖ ዛጋ ጉጭ አድርጓቸው መጨረሻ ላይ ንበር ላይ ነው የሚዘፈነው በነገራችን የኢትዮጵያ መንግስት መቀለ የገባ ጊዜ ታድሶ ወስደው ነበር አይደለም ጋዜጠኞቹ ታድሶ ያ መርዝ ዝም ብሎ በታድሶ የሚወጣ አይደለም እነሱ ፌዝ ነው ያደረጉት ግንኙነት ነበራቸው ኢቭን የሄደው ካሜራ የው ልነጌታቸው ምናምን ዘ ትንቢኖር ብርሃ ወርደው እየተቀረጹ ይልኩ ነበር አለ ካሜራ የሚሄደው ካሜራ ኩ ተልኮላቸዋል በቃ እነሱ እንዲገለገሉበት በጣም ዘመናዊ ካሜራዎች ይሁን ጦርነት እንደሚያደርጉ የምታውቀው ትግራይ ቲቪን ስንረከብ ሜጋ ላይ የድምፅ ወያኔና ትግራይ ቲቪ ቢሮዎች ነበሩ በመንግስት የታሸጉ ማለት ነው እዛ ስቱዲዮ ካለ እዛ እንጠቀም ኢትዮጵያ ቴሌቪዥን ደርበንትን ከማድረግ ብለን ስንሄድ ፖሊስ ባለበት አቃቢ ህግ ባለበት የሚጋ ስራ አስኪያጆች ባሉበት ተከፈተ ቢሮ ታምናለህ ወንበር የለም ሰባት ካሜራ ነበር ወንበር የለም አስቀድሞ ተዘጋጅተውበታል ጦርነት ለፕሮፓጋንዳውም ለምናምኑ ለሁሉም ነገር ተዘጋጅተውበታል አየ የመንግስት ትልቁ ድክመት ሚዲያውን ተወላቸው እኔ ጮክ ያለው አሁንም ያስተት መደገም የለበትም ዋናው ፕሮፓጋንዳው ላይ ነው ከዛ ስማ ቴሌቪዥን ሰው ሲከፍት ወይም ሬዲዮ ሲያዳምጥ እና ንጉሱ ነው ማንም ይባል እዚህ አለ አሁንም ያቺ ቴነሽ ቁጭ ብለው ምንድነው የሚሉት መሰለ በየቀኑ 1400 ሴቶች ተደፈሩ 2000 ምናምን እንደዚህ ተደረጉ በየቀኑ አሁን ውሸት ሲደጋግም ሲደጋገምብህ ታዲያስ መከላከያ ስራዎች ደፈረ አማራ ሊዊያ ደፈረ ኤርትራ ደፈረ እንደዚህ ዘረፈ ስትባል የት ቦታ ነው ተብሎ ሲጠየቁ ቪ ላይ ይህ ት የተደፈሩ በስልክ እንትና ፕሮፌሰር እኔ አረጋት አለሁ ይዘወይ እሷ ትነግርለች የት አሉ ስል እንደ እንትን ምን ድራማ እንደሰሩ ይችላሉ አይደለም ያ ምን ዶክተሩም እና ያ ጋዜጠኛውም ልጅ ነግረውኛል ምንድን ነው መሰለ ከመቀሌ በሴተኛ ዳርነት የተሰማሩ ሁለት ሁለት ሺህ ብር እየተከፈላቸው ተደፍረናል ብለው እንዲናገሩ ተደረገ ተደፈር ቢሉ እንደዚህ አይነት ድራማ የመስራት ወያ ይሄ ለእነሱ እንትን ነው ጊዜያዊ መስተዳደር ውስጥ የመንግስትን ደሞዝ እየበሉ በቴኒሽ ዛ ቀርታለች ይሄ ማን ንጉስ ነው ማን የምትለው ከሱ እዚ ያለል አንድ በፊትም ነው ከእንትን እነዚህን ሰዎች ቁጭ አድርገ ቀን በቀን የሚደበድቡት መንግስትን ነው ቀን በቀን ሚዲያውን ተጠቀሙበት ከዛስ በመቀሌ ጎዳናዎች ላይ የትግል የሚቀሰቀሱ ዘፈኖች መለቀቅ ጀመሩ ገና ጊዜ ምስተዳድሩ እያለክሆን በቴሌቪዥን አመጡት የሰባት አንተ በጣም ይገርም የአምስት ዓመት አመት ልጅ አመጡና የሶስት ወር ህፃን ልጅ ይዛለች የሰባት አመት ልጅ አመጡና ሴት ነች እችንም የሶስት ወር ልጅ ተሸክማ ከሁመራ ተነስታ መቀሌ አምስት ቀን ተጉዛ መንገድ ላይ ያየውትር ይሳያለች ምግብ ሳትበላ በላ ያች ምፃን ምንም ሳት ቀምስ አምስት ቀን ልብ በል መቀሌ ገባች ብለው ይሄን ድራማ የሚሰሩ ሰዎች ናቸው ብዙ ጀነራሎች አብደዋል በዚህ እንዲህ አይነት ዜና የሚተላለፍበት የነበረ ጠቅላይ ሚኒስትሩ የሚሰደቡበት በትግረኛና በአማሪ እንዲህ አይነት ነገር ሲደረግ ነበርሚዲያ ከነሳን አይቀር በጆሮ ማዳመጫ በኤርፎን ሊሰማም ቢችል ምናልባት የቡድኑ አመራሮችና ካድሬዎች ስለሚከታተሏቸው ለምንሰማቸውም እንዳይሏቸው በሬዲዮ ብዙ ነገር መስማት እንደሚቻል አስባለሁ ይህ መሆኑን ሲታወቅ የኢትዮጵያ ሬዲዮ ደግሞ ተደራሽ ነው ምናልባት የትግርኛው ክፍል የሚሆኑ የአማርኛው ቋንቋ ስርጭት እነዚህ በመዋጋት ደረጃ ወይም እዛ ያለውን የፕሮፓጋንዳ እንትን በአጸፋ መልክ በመመለስ የሚሆን የሰራው ስራ አለ እንደ ይህን ያክል ነገ አርጓልበጣም አንድ ነገር ልንገር ለራሱ ለኢትዮጵያ ቴሌቪዥን ስራ እስኪያጅ በቪዲዮ ጭምር ልክየለታለሁ አንዳንዶችን ፕሮግራሞች በተደጋጋሚ ነገር ላሉ ለሚመለከታቸው እዛ አካባቢ ላሉ ሰዎች ሰሚ ጠፍቷል አሁንም ጥሩ ጥያቄ ነን ከዚህ ኢትዮጵያ ሬዲዮ እዛ ተደራሽ ነው ክፈተው በቀን በቀን ልክ 10 ሰዓት ላይ ትግርኛ ፕሮግራም ዜናው ሲያልቅ የሚያሰሙት ዘፈን ክላሲካል አድርገው ምንድነው ቀስቀሳው መሰለ ናአናይ ትግራይ ናኒ ዶረ ትግራይ ምን ትግራይ አንተ እዚህ ያለውን ወጣት እየቀሰቀሱት ነው አሁንም በኢትዮጵያ ሬዲዮ አሁንም ቀን በቀን ቀን በቀን ነው መነግርህ ከሰኞ እስከ አርብ እኔ ከታተለዋለሁ ክፈተው ዜናው ያልቃል ያምስ ደቂቃ ደቂቃ ዜና ነው ንዓናይ ትግራይ ትግራይ ና ናኒዶ ወደ ትግራይ እያሉ እየቀሰቀሱበት ነው የሃጎስ ዘፈን በእንትና ነው የተከለከሉት በነ በረከት አይተላለፉም አይተላለፉም ኢትዮጵያ ቴሌቪዥን ራፕ ነው የሚያሳየ የትግርኛው ፕሮግራም ቁጭ ብለው ደሞዝ የሚሆ እሱ እንዳይመስል የዛሬ ዓመት እኔ ያለከታተለው ውጭ ያለ አንድ ወያኔ ሚዲያ የለም ምናምን የሚባል እሱ አዎ ፕሮፓጋንዳ ጥቁር ልበሱ አላቸው በሙሉ ኢትዮጵያ ቴሌቪዥን ያለ ትግራይ ተወ ጥቁር ለበሰ ጥቁር ለብሶ አንድ ሚኒስትር በትግርኛ ቃለ ምልስ ያደርጋል ጥቁር ለብሰው ማነካቸው? ስራ አይደለም እየተሰራ ያለው እኔ መናገር ያለብኝን ተናግሬ ያለው ይህንን የኢትዮጵያ ቴሌቪዥን እነ ወይዘሮ ዘቢባ ምክትሉ ምናም ባሉበት ስንነጋገር ይህን ሳነሳ እኔ ካለፈ በኋላ እንተስትናገር ሰምቼ ደንግጫ አለ አለችኝ ወይዘሮ ዘቢባ ጥቁር ልበሱ ተለብሶ ሶስት አራት ቀን አምስት ቀን የለበሱት የመንግስት ልበሱ ባይሁት የሚች ነው አዎ ለበሱ ለብሰው እዚ ኢንተርቪ አድርገው ስራ ኢንተርቪ አድርጉ ሚኒስትር የትግራይ ተወላጅ የሆነ ሰሩ አሁንም ቢሆን በየቀኑ የናጎስ ይወላ የትግራይ ህዝብ ጭንቅላት ቅድም የጠየቀን ጋር ያያይጂ ወጣቱን ለመቀየር የሱራ ፊል ዘፈኖች ተሰምተው ቢሆን ኖሮ ፊልን ካሴት ነው ሁለት ዓመት ፈልግ ጊን ያገኘው ከኢትዮጵያ መድረገጽ አጥፍተው ታለቅ ነው የሱራፊል ዘፈኖች የትግራይ ወጣት እውነት ለመናገር የዛሬ 15 ዓመት ከመግደላቸው በፊት የዛሬ 18 አዳም ቢሆን ኖሮ ከግማሽ የበለጠው ወጣት እውነቴን ነው መነግር በዚህ ጦርነት አይሳተፍም አገነስ ቲፒኤልኤፍ ይሁን ነበር ግን ከሴቶች ተለቀው ለምን በዘፈን ነው ቀስቀሰው ያመጧቸው እነዚህ አይነት ስራዎች እንዲሰሩ እኔ ካሴቱን ማስተሩን ፈልጌ ያግኝቼ አስገልጭ ሰጥቼ አንድ ቀን የኢትዮጵያ ቴሌቪዥን የራፕ ሙዚቃ ያሳያል እንጂ ቢሞት የሱራፌልን አይከፍትም ቢሞት የአጎስን አይከፍትም ሬዲዮ አሁንም ምን አለ ምንድን ያለው ትግራይ ሰው እያለቀ ጦርነት ብዙ ከተሞች መከላከያ ሰራዊት ተይዘዋል መቼ መሰለ ይሄንን ሁለት ዓመት ሆነው በየቀኑን የሚያስስ የሚለቁት ናናይ ትግራይ አሁን ትግራይን የማዳን ከሆነ ህዝቡ ጋር ሊደርስ የሚችል ፕሮፓጋንዳ ሚዲያ መዘጋጀት አለበት ኢትዮጵያ ሬዲዮ የትግርኛው እዛ ተደራሽ ነው ሊሰሩ የሚችሉ ባለሙያዎች አሉ የህዝቡ ተቆርቋሪ የሆኑ የተተፉ እና ኃይለን የመሳሰሉ ልጆች አሉ እነሱ ሊሰሩ ስለሚችሉ ሌሎችም ከዛ የመጡ ልጆች ይሄንን ካላስተካከልክ ትላንት የተሰራው ስራ ዛሬ መቋጫ ወደሌለው ነገር ነው የሚሄደው ይህንን አስረግጬ መናገር ፈልጋለሁ ለሚመለከተዋል ወዳጅ የልብ ጓደኛ ጋዜጠኛ ሪያ ተስፋ ማርያም ቆይታችን በዚሁ ተገባዷል በጣም እኔንም ጨምሮ በርካታ ተመልካቾቻችን በውጉት የሚጠብቁት ቅድም ያል ነው 1980 ዎቹ አጋማሽ ላይ የጨው መቋጠሪያ ነው ጨርቁ ጉዳይ ያጣለንም እንዳልተባለ ሁሉ ዛሬ ደግሞ የአስከሬን መጠቅለያ ሆኖ ያየ ነው የትግራይ ክልል ባንዲራ እነማን አስከሬን ነው የተሸፈነበት የሚለውን እንደ ፓርኪንግ ደግሞ የስሌዳ ቁጥር የተጻፈበት የተፈቀደ ማቆሚያ ቦታ ይመስል በኮድ የታሰረውን ያስከሬን የነማን የነማን እንደሆነ ማወቅ ብችል ብዬ ጓጉቻ እና ጉጉት አባባል በትምሰጥቅስ ውስጥ እነማን ኢትዮጵያን ለማፍረስ ሲወል እንገባለን ብለው እነማን ቀድሞ ሲወል ገቡ ለሚለው ለማረጋገጥ እንጂ ሌላ ጠቀሜታ ኖሮት አይደለም እውነትና ንጋት በአንተ የተጀመረ ፕሮግራም ነው ስለዚህ ይሄኛውንም እውነት ታመጣልና ለብያ አስባለሁ ተመልካቾቻችን የዛሬ እውነትና ንጋት ፕሮግራማችን በዚሁ ተጠናቋል በሌላ ፕሮግራም እስከምንገናኝ ደስ ሰላም